ክብርት ፕሬዝዳንት ሳለወርቅ ዘውዴ፣ የተከበራችሁ ሚኒስትሮች፣ የተከበራችሁ የሃይማኖት አባቶች፣ የተከበራችሁ የከተማችን ነዋሪዎች፣ ክብራትና ክብራን፣ ከሁሉ አስቀድሜ እንኳን ለ2013 አዲስ ዓመት በሰላም አደረሰን። ከግሪክ ቋንቋ ምንጩን ያደረገው ጳጉሜ የሚለው ቃል ትርጉሙ ጭማሪ እንደማለት ነው። ይህ የጳጉሜ ወር በኢትዮጵያውያን ዘንድ የምረት ወር ተብሎ ይታመናል። በዚህ የምረት ወር የመጀመሪያዋ ቀን ላይ ሆነን ስለ ይቅር መባባልና ይቅርታ ብናወራ፣ ብንዘምር፣ ብንመካከር በእርግጥም ተገቢ ነው። ዝናቡ ቆሞ ፀሐይ ያለ ስስት የምትወጣበት፣ የወንዞች ንጹህ ውሃ የሚፈስበት፣ የተዘራው አድጎ ማሸት የሚጀምርበት፣ ሜዳውና ተራራው በአበባ የሚያሸበርቅበት ወርሃ መስከረምን በአዲስ የተስፋ ብርሃን ለመቀበልና ጨለማው ጭጋጋማው ወራት ተሻግረን ብሩህ ሰማይ እንድናይ ላበቃን ፈጣሪያችን የምናደርሰው የምስጋና ጸሎት አፍ ተልቦ ሆኖ ይሰምር ዘንድ በቂምና በጥላቻ የወየበ ልቦናችንን በይቅርታ ልናጸዳው ይገባል። ክብርት ፕሬዝዳንት፣ ውድ የከተማችን ነዋሪዎች፣ ክብራትና ክብራን፣ ይቅርታ በቂምና በበቀል በጥላቻ የቆሸሸ ልብ የሚያነጻ፣ ለተበዳይ መጽናናትን ለበዳይ ደግሞ የመንፈስ ረፍትን የሚሰጥ፣ በበደል የሰለለን አጥንት የሚያለመልምና ቀና አድርጎ የሚያራምድ ስለመሆኑ ሁላችንም የምናምንበት፣ ባገኘነው አጋጣሚ ሁሉ በዘፈን፣ በግጥም፣ በንግግር፣ በጨዋታ መሃል እያሞካሸን ከአፋችን ሳንነጥለው ብናሽሞነምነው በተገራና በሰለጠነ ልቦና ታሽቶ በተግባር እስካልተገለጠ ድረስ ነገራችን ሁሉ ላማለኝ በሰማይ ከመሆን አያልፍም። የይቅርታ አድራጊ ልብ በርግጥም ከራሱ ሞልቶ የተረፈ ጸጋ አለውና ለሌሎች ይተርፋል። የተከበራችሁ የከተማችን ነዋሪዎች፣ እናንተን ለማገልገል በምንተጋበት ወቅት ተቀራርቦ ተሳስቦና ተናቦ አዲስ አበባችንን ልክ እንደ ስሟ ግብሯም ይሰምር ዘንድ በአዲስ መንፈስ ተነቃቅተን እንድንሰራ የእናንተን ቀና ልቦናና ድጋፍ እንፈልጋለን። አንድ አይነድ እንደሚባለው የከተማዋ አስተዳደር የቱንም ያህል ጎንበስ ቀናቢል የእናንተን ይሁንታና አጋርነት ካላገኘ ብዙ መራመድ እንደማይችል ያምናል። ስለሆነም የከተማችን ነዋሪዎች፣ ከዚህ ቀደም በተለያዩ ምክንያቶች ስናገለግላችሁ ቅር ላሰኘናችሁ፣ ላሳዘናችሁ የከተማ አስተዳደሩን በመወከል በዚህ የምረት ወር ተብላ በምትታወቀው ወርሃ ጳጉሜ መጀመሪያው ቀን ላይ ቆሜ ይቅርታ እንድታደርጉልን በታላቅ አክብሮት ጠይቃለሁ። ይቅር ባይነት የጠንካሮች ንሻን ነው። ይቅርታ ኃያል ነውና ጠጣር ልብን ያሸንፋል። ይቅር ለማለት የፈጠንክ እና የተጋሁን የሚለው ኃይለ ቃልም የሁሉም ሃይማኖትና ሃይማኖታዊ አስተምሮ መሰረት መሆኑ እናውቃለን። ይቅር መባባል የትላንትን ስህተት በደልና ቁርሾ በመተው ዛሬን በሰላም ነገን ደግሞ በተስፋ እንድንኖር የሚያስችለን መለኮታዊ ጥበብም ነው። በይቅርታ ላይ የሸፈተ ልብ ከማንም ጋር ቢያብር፣ የቱንም ያህል ጉልበት ቢኖረው ቅንነትና ታማኝነት ጎሎታልና ተከታዮቹ እንደ ጤዛ መበተናቸው፣ የተመካበትም ጉልበቱ እንደ ቀጠማ መጠውለጉም አይቀር የቅርብም ይሁን
የሩቅ የራሳችንም ይሁን የሌሎች ታሪክ አስተምሮናል። ክብርት ፕሬዝዳንት፣ ውድ የከተማችን ነዋሪዎች፣ ክብራትና ክብራን፣ ራሱን በግብረ ገብና በእውቀት ሳይታክት የገራ ግለሰብ፣ ቤተሰብ፣ ማህበረሰብ ብሎም ሀገር መልካም ዘር ዘርቷልና የዘራውን አብዝቶ ማጨዱ ከጎተራውም አስቀምጦ ሲያሻው ለራሱ ሻገር ሲልም ለጎረቤቶቹ ሰላምን፣ መከባበርን፣ መረዳዳትን፣ ፍቅርንና ብልጽግናን ያለስስት ያካፍላል። ይቅርባይነት አንገትን ቀና አድርጎ ይራመድ ዘንድ ምክንያት አለውና በሰዎች አይን ልቦና የሚሞላ ውበትና ግርማ ሞገስም አለው። እርስ በርስ ተከባብረን ተዋደንና ተደጋግፈን በፍቅርና በአንድነት መኖር ተስኖን አንዳችን የሌላችን ፈተና ስጋት መሆናችን ልብ የሚሰብርና ተስፋችንን የሚያሰልል ቢሆንም በአንድ ነገር ደግሞ አብስተን እንጽናናለን። የሰው ልጅ የቱንም ያህል ክፉና ጥፋተኛ ጨካኝ ቢሆን ይህን ደካማ ጎኑን የሚጠግን በደልን ይቅር የሚልና በዳይና ተበዳይን የሚያሸናግል ሰፊ ልብ ተችሮታል። ምን ያህሎቻችን በዚህ ረገድ ኢትዮጵያውያን የዳበረ ልምድ እንዳለን እናውቅ ይሆን? የታሪክ ምሁራኖቻችንስ ስለምን የትላንት አስደማሚ የይቅርታ ታሪካችንን በወጉ ከትበው ልበ ሰፊ ትውልድ ለማፍራት መትጋት አቃታቸው? ፖለቲከኞችስ በይቅር እንባባል ገመድ እርስ በርስ ከመያያዝ ይልቅ በአሳደው በለው ግደለው ሾተል መወጋጋት ሳንታክት የምንሰብከው ለምን ይሆን? ክብርት ፕሬዝዳንት፣ የተከበራችሁ የከተማችን ነዋሪዎች፣ ክብራትና ክብራን፣ አዲስ አበባችን ከመቼውም ጊዜ በላይ የእኛን የልጆቿን ታታሪነት፣ ልበ ሰፊነት፣ ህብረትና ብልጽግናን ትሻለችና ሁላችንም ያለስስት በቅንነት እናካፍላት፣ እናገልግላት። ፍጹምነት የሰው ልጅ ባህሪ አይደለምና ለይቅርታ የተዘጋጀ ልብ ይኑረን። ያለ ፍቅር ይቅርባይነት፣ ያለ ይቅርባይነት ፍቅር፣ ፍቅር ማሰብ አይቻልምና ይቅርታችን የበዛ ይሁን። ከልብ ይቅርታ ያደረጉልንን ዳግመኛ እንዳንበደላቸው አካሄዳችን ሁሉ በማስተዋል ይሁን። ጥፋትን እግር ተግር እየቆጠርን እየደመርን መሄድን ትተን መንገድ አመላካች አቅጣጫ ጠቋሚ ለመሆን እንትጋ። የገዛ ህሊናችን እስረኛ ከሚያደርገን የበቀልና የጥላቻ ስሜት ርቀን አዲሱን ዓመት በተስፋ ብርሃን እንቀበለው። ፍቅር ይቅርባይነትና መከባበር ያስተሳሰረው ህብረትና አብሮነት ምንም አይነት ስለት ሊበጥሰው ሊቆርጠው አይችልም። በድጋሚ ለመላው የከተማችን ነዋሪዎች በአዲሱ ዓመት ይቅር ተባብለን አንድነታችንን አጠናክረን ተቀራርበን የምንሰራበት የጀመርነውን ትልልቅ ፕሮጀክቶች የምንጨርስበት አዳዲስ ፕሮጀክቶችን የምንጀምርበት በፍቅር በመተሳሰብ በመደጋገፍ የኮቪድ-19 ወረርሽኝን በጋራ አቆመን የምናሸንፍበት ያድርግልን ዘንድ መልካም ምኞቴን እየገለጽኩ ይቅርላለሁ፣ ይቅርታ አድርጋለሁ፣ ይቅርታንም እቀበላለሁ። እግዚአብሔር ኢትዮጵያንና ህዝቦቿን ይባርክ። አመሰግናለሁ።